باتكالي هجر منجس من هجر منجس تجار بتهازه انديت نو تقول ما متاعه هجر تسرتوا لنا إني أقول سنفوجنا هجر تسرتوا لنا هجر يتسرنا هجر ما أتناك كأكتونا بس رأتو ويجي تدر قبض كومن فريمورك هونون دي أقول لك جلنا هجر منجس تونس تكاكل على بيت هجر منجس تنا نمايو هجر منجس هيو تيارلو دوكمنت نو بيجي نو ماسبو عند ما هبرس أبو دفيت لم هيت إن النجار أهون يالن بتوصلنا رجع متشكك بزوم ميسمى ما نجار ميالو فريمورك كذا وتن ولا تشين بقلاش إن براك وتشين كتجنا نين من ميسمى ما نجار لما سالي هجا منجستو من النكات يال بتم ميلو سيجمنتنا هجا منجستو فتصم تكدوي على ميلو نجار زيلا بيانس يونا كومن ما عت نجار ينور أجوال إن النجار كقددو من لما جدنا يشوم على وكمنا وده كأوتي كنا ثانو ميوسرو ينو ماسبو بجمرة إذا إيه جمعكس تجمعكس توي بونا سرعات يودد كلت كارلينجر هنا الجمعكس كدنا نت على وبنا من بيننا راك تاچلنا من الجناية سلتي منهم كومنا سلام ما نورن وعي بونا وتحدر يا جزا سرستر مونا مالتنا تناست لين خوران تملكاتو تاچين زاري ولا تنقلو تشالون አንደኛው እንግዳችን ባለስልጣን ናቸው ተቋማዊ ፓርቲ አባል ናቸው አቶ ግርማ ሰይፉ ይባላሉ አቶ ግርማ ሰይፉ ፖለቲካ ውስጥ በጣም የቆዩ ናቸው የቅንጅት የ97 እንግዲህ ሁላችንም እንደምናስታውሰው 97 ላይ ቅንጅት በጣም ዘመኛ ነበር የዛ ፓርቲ ማባል ነበሩ በኋላ ደግሞ የአንድነት ፓርቲ ምክትል ሊቀመንበር አሁን ደግሞ የዜማ ስራ አስፈጻሚ ናቸው ዜማ እንግዲህ ሌሎች ታይትሎችም አሉት እሱንም በኋላ እናልበት እናወራ እንችላለን ዛሬ የተገናኘነው ከስልጣናቸው ከኢንቨስትመንት ኮሚሽን ኮሚሽነር ከመሆናቸው ጋር በተያያዘ ሳይሆን በአጠቃላይ ከፖለቲካው ጋር በተያያዘ ነው። ስለዚህ ስለ ኢንቨስትመንት ኮሚሽን ኮሚሽነር አናወራም ማለት ነው። እናወራው ፓርቲያቸው ምናልባትም ደግሞ በአጠቃላይ እሳቸው ያላቸው ፖለቲካ አታይ በተመለከተ ነው። ሌላኛው እንግዳችን ደግሞ ገረሱ ቱፋ ይባላል። ገረሱ ቱፋ ፖለቲካን የተቀላቀለው ኦነግ ሆኖ ነው። በረሃም ሄዷል አስመራ ቆይቷል ከዛም ወደ ሆላንድ ተሻግሮ አሁን መጥቶ ኢትዮጵያ ውስጥ ላለፈ አመት 5 አመት እዚህ ነው ያለው አሁን ያንድ ሲቪክ ኦርጋናይዜሽን አይፎሲ የሚባል የዛ ፕሮግራም ዳይሬክተር በመሆን ነው የሚሰራው ደረሱም ለረጅም ጊዜ ፖለቲካ ላይ ሲሳተፍ ነው የቆየው እንዳጋጣሚ ሆኖ አንደኛው ሸገር መሃል ላይ አዲስ አበባ ይፍን እንደ በሚለው አካቶ ለተወለደው ሌላኛው ደግሞ አቃቂ ነው ስለዚህ አይ ቲንክ ሁለታችንም የሸገርና ሁለታቸውም እንግዲህ ጥቁር ናቸው ወላላ ስለዚህ ምናነሳቸው አንድ ሶስት ርዕሰ ጉዳዮች ላይ ነው መጀመሪያ ሀገረ መንግስትና ህገ መንግስት የሚለውን ርዕሰ ጉዳይ አንስተን እንወያያለን በመቀጠል ደግሞ የአዲስ አበባን ጉዳይ በመጨረሻም አሁን ያለንበት ወቅታዊ ሁኔታ ምን ይመስላል ከዛስ ወደ ተሻለ ነገሮች እንዴት እንወስዳለን የሚለው ነው የኔ ድርሻ ዛሬ በአብዛኛው ጥያቄ ማንሳትና ሰዓት መያዝ ነው ምናደርገው 10 ደቂቃ ነው የሚናገሩት የመጀመሪያውን 10 ደቂቃ በሶስቱም ላይ አታያቸው ይገልጻሉ ቀጥሎ ደግሞ ወዴት ብንሄድ ይሻላል መፍቴውስ ምንድነው የሚለው ነገር ላይ ነው የሚያተኩሩ እዚው ላይ የሚያመሳስላቸውንም በተለያየ መልኩ ደግሞ የሚያላያያቸው ነገር ካለ ያነሳሉ ከመጀመሪያው ለመጀመር የኢትዮጵያ ሀገረ መንግስት መስራታና ህገ መንግስቱን ያው ባለስልጣንም ስለሆኑ አቶ ግርማ ሰይፉ እንዴት እንደሚያዩት ይግለጹልን እና በአጠቃላይ ሀገረ መንግስትና ህገ መንግስት ጋር በተያያዘ እንዴት ነው አቶ ግርማ መጣዩ ኢትዮጵያ አስደቂቃ ነው እዚህ የመጀመሪያውን እናወራበት እሺ በማልከ ገባ ባንተ ይያዛል እኔ 10 ደቂቃ ማላላው እኔ ዛሬ አልገባበት እሺ እኔ 10 ደቂቃ ማላላው መጨረሻ አካባቢ ላይ ብቻ አንድ ደቂቃ አንስቼ ቀረምላቸው ነው እንጂ ማለሰው ምን ማልገባበት እሺ ደግሞ እኔ ማስር ደቂቃ ላወራ አልችልም አሳጥራለሁ እኔ የውቀት መጨረሻው ነገር ማሳጠር ነው ኢትዮጵያ የመንግስት ምስረታ ታሪኳ የረጅም ጊዜ ነው ምናልባት በአተም በአለም ውስጥ ከፍተኛ የመንግስት ታሪክ ካላቸው ሀገሮች አንዷ ኢትዮጵያ ነች ግን እንዳለመታደል ሆኖ ግን አገረ መንግስት ምስረታው ላይ አሁን እንዳሉት አብዛኞቹ ሀገሮች አብዛኞቹ ማለት እንኳን ባንችልም እንደ ብዙ አገሮች የሀገረ መንግስት ግንባታው ተጠናቆ ሁላችንም በአንድ ማዕቀፍ ውስጥ ተስማምተን የምንኖርበት ሚኒመም ማይልስቶን አልተቀመጠም ይሄ ማለት ግን ከዜሮን ጀምራለን እኔ አሁን አንድ ማልስማማው በዚህ አይነት ውይይቶች ላይ ማልስማማው
አዲስቷን ኢትዮጵያ እንስራ ምናምን የሚሉ ወይም ደግሞ አፍረሰን ገጣጥም እንደገና ንግጠም ምናምን የሚሉ ትጋር ሳልስማማ አለ የተጀመረ ነገር አለ ጉድለት አለበት ያን ጉድለት ለይቶ አውጥቶ ማስተካከል ያስፈልጋል ይገባልን ብዬ አምናለሁ ኢንተረስቲንግሊ ዛሬ አንድ ስብሰባ ላይ ነበርኩኝና አዲስ አበባ የኢትዮጵያ ተምሳሌት የሚል አንድ ስብሰባ ላይ ነበርኩ ይጧት እና እዛ ስብሰባ ላይ ከጋቢል ላይ የመጣ ፕሬዘንተር በጣም ኢንተረስቲንግ የሆነ በአገር ምስረታ ላይ ሲናገር ነበር እኔ ስለ እንትን ጢሳባይ ታሪክ ተምሬያለሁ አውቃለሁ አለ ግን ስለ ጎጃሚዎች ግን ብዙ አላቀም አለ የአዲስ አበባ ልጆች ስለ ባሮ ያውቃሉ አለ ግን ባሮ ጋር ባሮ ወንዞ ጋር ስላሉት ሰዎች ግን አያውቁም አለ you see ስለ ኢትዮጵያ ስናወራው ስለ ወንዙ ስለ ተራራው ስለ አየሩ ምናምን እናወራለን እንጂ ውስጡ ስላሉት ሰዎች አናወራም ነበር አለ this is interesting finding እና ይሄንን እንዴት ማረግ አለብን ይሄንን እንዴት ማስተካከል አለብን ነው እንጂ እንደዚህ አይወራም ነበርና ስለዚህ አሁን እንደገና አፍርሰን እንደ አዲስ እንጀምር አይደለም at least ስለ ወንዙ ስለ ተራራው ተሰርቷል ስለዚህ የሚቀረው ስለ ሰዎቹ አልተወራም መቅደም የነበረበት ማለት ነው የቅደም ተከተል ስለሰራን ካሁን በኋላ እናፍርስ ሳይሆን አሁን ይጎደለውን እንዴት እንምለው በሚለው ላይ መስራት መነጋገር ያስፈልጋናል ብያምናለሁና ያው በዚህ ምድሜ ብትሆን በየጊዜው እየተማርክ ነው የምትሄደው at least ይሄ ለገለጻ በደንብ የሚመች ነገር ነው የውነት ነው አሁን የአዲስ አበባ ልጅ እንትን ብትለው ከጋምቤላ ምን እኔን አይመለከተም ግን አሁን አብዛኛው የአዲስ አበባ ሰው እንትን ብትል ከጋምቤላ የመጡትን ሰዎች ሳይያቸው ወይ ደቡብ ሱዳን ይመስሉታል እሱ ደግሞ ጋና ይመስላል ስለዚህ ምንም እንዴት አርገ እንትን እንደምንል አጣቀም ስለዚህ ይሄንን በደንብ አድርገን መስራት ትላንት ደግሞ ሌላ ፕሬዘንቴሽን ላይ ነበርኩኝ ዳሰነች የሚባል አካባቢ የኢትዮጵያና በኬንያ ድንበር መካከለ ያለ ህዝብ ዳሰነች የሚባል መኖሩን ማያውቃል ሃሪ የሚባል ህዝብ መኖሩን ማያውቃል ስለዚህ ይሄንን አሟልተን ሁላችንም ያንድ ሀገር ሰዎች መሆናችንን በሚያስገነዝብ መንገድ የሀገር መንግስት ምስረታው የሁሉም ኢንክሉሲቭ ሆነ መንገድ መጠናቀቅ አለበት የሚለው ያስማማናል ሀገር ተሰርቶልናል እኛ እኮ ሰነፎች ነን ሀገር ተሰርቶልን ሀገር የተሰራን ሀገር ማጠናቀቅ አቅቶናል ስለዚህ አሁን 100 አመት ሙሉ የተሰራን ሀገር ማጠናቀቅ አቅቶን የድሮንን ከሳለን በደንብ አልሰሩትም እንላለን እኛ እኮ የተሰራ ማጠናቀቅ ፖሊሽ ማድረግ አቅቶን ማለት ነው ስለዚህ እዛ ላይ ችግር አለ ለሱ መፍትሄ ሆናል ተብሎ የታሰበው ህገ መንግስት ችግሮችን አባብሷል የተሻለ ከማድረግ ይልቅ እኔ ለምሳሌ በግሌ ብጠይቀኝ የኢትዮጵያ ህገ መንግስት ተቀዶ ይጣል ምን አደለውኝ የኢትዮጵያ ህገ መንግስት ብዙ ጠቃሚ የሆኑ ኮምፖነንቶች አሉት ኢቭን መቀየር ስንፈልግ የኢትዮጵያ ህገ መንግስት ውስጥ መሻሻል የሚገባቸው ብዙ ነገሮች አሉ ከቃላት ጀምሮ ከኮንቴንት ጀምሮ አገር መመስረት በማያስችል ደረጃ የተጻፉ ችግሮች አሉበት ይሄን ችግሮች እኔ በመፈልገው መንገድ ወይም አንተ በመፈልገው መንገድ አለ መስተካከል ያለበት በስርዓቱ ውይይት ተደርጎበት ኮመን ፍሬምወርክ ሆኖ እንዲያገለግል ህገ መንግስቱ መስተካከል አለበት ይሄን ለማስተካከል ጊዜ ወስደን እንትን ማድረግ አለበት እንጂ አንዱ ዝም ብሎ ስሜቱ ሞቅ ሲለው ተነስተ ህገ መንግስት ቢቀድ ዛሬ ይሄን ህገ መንግስት ነገ ይቀደዳል ሌላው ደግሞ ሲመጣ ይቀደዋል ስለዚህ ጉልበተኛ የሚጽፈው ሳይሆን ተስማምተንበት ሪትሬት እየተደረገ እየታረመ የሚመጣ ህገ መንግስት መሆን አለበት እና አሁን አይፎን ስንት ጋር ደርሰናል አይፎን የመጀመሪያው አይፎን እና አሁን መጨረሻ ላይ ያለውን አይፎን ብታስተያያቸው ሊሳሳቁሉ አይችሉ በጣም ልዩነት አለ this is because የመጀመሪያው አይፎን መጥፎ ስለነበረ አይደለም ያኔ በወቅቱ ነበር አሁን በደረስንበት ልክ የሚሆን ህገ መንግስት ያስፈልገናል የኢትዮጵያ ህገ መንግስት ትልቁ ክሽፈቱ ለሪቪዥን ቦታ አልሰጠ እኔ ዩዥዋሊ የምጠቅሰው የብራዚል ህገ መንግስት ነው የብራዚል ህገ መንግስት ሲጀምር በፓርላመንታሪ ስርዓት ጀመረ ፓርላመንታሪ ስርዓት በራሱ ጥሩ ነው ግን እንደ ኢትዮጵያ ላለ ብዛነት ላለው ህዝብ ሁሉንም የሚያመሳስል ሁሉ ለሁሉም ቃል የሚገባ መንግስት መሪ ይፈልጋል ሲምቦል ይፈልጋል ፓርላመንታሪ እንትን የሴራ ቦታ ነው ስለዚህ አንዱ በአንድ በኩል አንድ ወረዳ ላይ የተመረጠ ሰው መጥቶ የኢትዮጵያ መሪ መሆን ኮንሰንሰስ አይፈጥርም ስለዚህ አንድ ሰው በሚወዳደርበት ጊዜ ለኦሮሞ ምን እንደሚሰራ ለአማራ ምን እንደሚሰራ ለትግሬው ምን እንደሚሰራ ለዳሳነች ምን እንደሚሰራ ተናግሮ ሁሉም ድምጽ ሰጥቶት 50+1 ያገኘ
لعمستامتن ديمران الدلن من ست بق سرعت ما بجت على بن إندزي أينة ما شاء شيء وش اللي ما رك الدلايسات سأزي هي جمانجس بزي مكنيات لا ليلوش معات مكنيات وشالو ما شاء شال على بيت بيا من الله فقدوا يتعال كميل توس ترى اللوين أتوقع ما سوس دقي كاسي كراتشونو بوالا متى كم يشيلو سوس دقي كاتشون أهون وده غرسونو ميرو غرسون من دزيهو أعرف منجست إنها كمنجستون بتملك بثا أستر دقي كاوس ده يانتري جيتا تاكر بلين باهون أجمامرو كأتوقع ما غير بزوم من كارن أي مسلينيو بس كام باللون ده ما لطنا إني يتب أعرف مسرتها أعرف منجست مسرتها بتأمي تلاجينو بيجينو نيمامنو كتلم مدو أفريقيا أعرف متلاجينو كتلم مدو أوروبا أعرف شو متلاجينو بولت مالكو قدم من دالكو ي قماش ونت النت على لو مالت يتبع أعرف منجست يتوسّن أكالو يرجم مجزي ي منجست النت تاريخ على لو يتلي يتلم مدو أينت منجست النت تاريخ على لو جن من مودرن يتبع يتكررون هزب ما كلا كلا يتفتره بالزاهدة تست عند وات النت أعرف يسميتن بتمو على ملكو بعلى مفترونا بهيدا توست رغم تلاقينا تكون مسرّيت بمتك أمو يتوسّن يا عقريتو كيف اللي بحال لايك وعمق على ملوبا ملوبا من تل تلو يتنسى كرانيوش بعقريتو استهفتره النزان كرانيوش لما فترم لما فتاتم ميد الرجو هيدا توش دعمو يتوسّنو شو قروشن يفتو ليلا دا ديس كرانيوشن يفترو يهدو بتنا قدم أتو جرمان دالو عند نويرسو أدي شباوست سو بيعجنيو، إيماجن ميرجو من أبوي تب يا كت تا وداونا إمت علتهم، بليلا قام قانون ميان نجارو، سو بتشم أدلب هي سيمبوليك نجارنو، عند نوير النات ويدمو عند دسنة النات، دينجت هدي سبعة متتو، أجرات جوسل هون هينيو، من قبل بيودكو، بوليس متتو بيانساتشو، منهم قام قاتشون إللم، دولو ميان نجار بيت منهم ترانسليشن سنتر إللم. ني نوير النات وي داسنچ النات باريس است بيودكو امستردام است بيودكو برلين است بيودكو اوتوماتيك نو يماغنيت ادلاچو معناتنو ابزانيو يالم قانقوا لما ترغم مياسچل فاسيليتي ازگايتو نا يلوت انزي هاغروچ معناتي ز نوري سلمواق معناتي لمثالي بتام تنش انيواك نو امستردام يالو گن استرغامي سو الله نوير اونكا سيگنيفيكانت سو نا يالو الله ابزانيو قانقوا معناتنو سو نزيسا وجه زي هاجروس تندالو عندما نيوم زيكا هل عجرو لست ميشلون عجرو أكم لست ميشلون أقدروت ولا يمانيت مبتلاشوا يعني النجار ميست بتنيت على الفترة ليلوش يتللك وتشون نجاروش تندالن تتم مالتنا بس أنا مكنيت بس بيجي زمن وتلاقيينت إياك وش تنستو تقولش يدرج قالو بس أنا مكنيت معات قطعت يتدرج قال زي هاجروس ريفولوشن تدرج قال تلاقيينت يمان قصة لوش تدرج قال النزين نجاروش، النزين بيجزوا ينبروا تجروتشن، عندندي كلاس تجروتشن، عندندي يبهر تجروتشن، عندندي حيوانات تجروتشن، لما فتحتنه، أهونم بتموا على ملك تفتو، يتبقى أست، بيتبقى جزات أست ميجنيو، كله ما ينتهزبوش، ب ب بمنابويك أرد، ب imagination مست ميالو، بحالاتهم ببقي درجة مينز أبارك. የሚከበር ራሳቸውን የሚያስተዳድሩ እርስ በርሳቸው ኢንተራክት የሚያደርጉ ኢኮኖሚክ እድገቱ በሪዝነብሊ በተመጣጠነ ሁኔታ እንዲደርሳቸውና ያንን ስሜት በሚፈጥር መንገድ ስላልደረስንበት አሁንም የተለያየ አይነት ቅራኔዎች የተለያየ አይነት የመፍትሄ አቅጣጫዎች ላይ ስንከራከር እንኖራለን ማለት ነው ህገ መንግስት ነን የማየው ህገ መንግስት ህይወት ያለው ዶክመንት ነው ብዬ ነው ማስበው በአንድ ሀገር ውስጥ አንድ ህገ መንግስት ሲረቅ በዛ ጊዜ የነበረውን ማህበራዊ ኢኮኖሚያዊ እድገትን የሚያሳይ ነው በዛን ጊዜ የነበረው የፖለቲካ ጥያቄዎችን ለመመለስ ነው የሚዘጋጀው ግን በአንድ ሂስቶሪካል ሁኔታ ውስጥ ተፈጠረ ማለት ሁልጊዜ እዛው ሶሳይቲው እዛው ጋር ስለማይቆም እዛው ጋር ይቆማል ማለት አይደለም በሂደት እየዳበረ ይሄዳል ለምሳሌ ህንድ ህገ መንግስት ከወሰድን 1947 በነጻነት ጊዜ የተጸደቀ ህገ መንግስት እስካሁን 110 ጊዜ አሜንድ ተደርጓል
የአሜሪካ ህገ መንግስት ካየን ሞር ስቴብል ነው ከ 200 ምናምን አመት ውስጥ 28 ጊዜ ወይ 27 ጊዜ ነው የተሻሻለው መሻሻሉ ህገ መንግስት አንዳንድ ሰዎች ተቀደው ቢጣል ነው የሚሉት ህገ መንግስት ይሄኛው ህገ መንግስት ከሌሎች ህገ መንግስቶች ለየት የሚያደርገው ነገር አለ ለምሳሌ የህድሪ ህገ መንግስት የሚባለውን የደርግ መጨረሻ ላይ ያጸደቀው ህገ መንግስት አብዛኛው ሰው አያስታውሰውም ራሱ አይ ዶንት ኖ በዛን ጊዜ አክቲቭ የነበረ ሰው ራሱ እኛው እንኳን በኋላ ነው የመጣ ነው የሚያስታውሰው አይመስለኝም የንጉሱ የሰጡትንም ሁለቱንም ህገ መንግስቶች ብዙ ሰው አያስታውሳቸውም የተለወሰነ ክላስ ነው ፕሪቪሌጅ ያደረግ ስለነበረ ይሄኛው ከሞላ ጎደል በደም አጥብቆ እንደሚቃወሙት አጥብቆ የሚደግፉ ሲግኒፊካንት የሆነ ኮሚኒቲ አለ አብዛኛው ህዝብ የሚስማማባቸው ከሂማን ራይት ጋር ከጋር ተያያዙ ነገሮች ላይ ብዙ አጨቃጫቂ ነገር ያለ አይመስለኝም ብዙ የሚያስማሙ ነገሮችም አለው ስለዚህ አንድ ማህበረሰብ ወደፊት ለመሄድ ይሄንን ነገር አሁን ያለን በተወሰነ ደረጃ የሚያጨቃጭቅ ብዙ የሚያስማማ ነገርም ያለው ፍሬምወርክ ከዛ ወጥተን ሁላችንም በግላጭና በራቁታችንን ከተገናኘን ምንም የሚያስማማ ነገር ለምሳሌ ህገ መንግስቱ ምንም መነካት የለበትም የሚለው ሴግመንትና ህገ መንግስቱ ፍጹም ተቀዶ ይጣል የሚለው ነገር እዚህ ላይ ቢያንስ የሆነ ኮመን ማአት ነገር ይኖራቸዋል ይሄንን ነገር ከቀደዱ ምን እንደሚያገናኛቸው ማላውቅምና ወደ ካኦቲክ ሁኔታ ነው የሚወስደው ይሄ ነው ማስበው ሶ ህገ መንግስቱን ይሄኛው ህገ መንግስት በተወሰነ ሁኔታ ውስጥ የነበረውን ፖለቲካዊ ሁኔታ ኢኮኖሚያዊ ሁኔታ የነበረውን ግጭት የሚያንጸባርቅ ነው ከዚህ ውስጥ ኢንተረስት ያላቸው መብታችን የማህበረሰባችን መብት ቋንቋችን ባህላችን በዚህ ተከብሯል የሚሉ ሰዎች አሉ በተሟላ መልኩ አላከበረልንም የሚሉ ሰዎች አሉ ሶ ያ ሂደት በኮንቨርሴሽን ወደ በሂደት ያደገ ከዚህ ከሌጂትመሲ ጉለት ካለው ነገር ራሱን ያዳነ እንዲሄድ መፈቀድ ነው ያለበት ብዬ ነው ማስበውና እንደ ልክ እንደ መጽሐፍ ቅዱስ ወይ እንደ ቁርአን አላዩ ግን ደግሞ አስፈልጊና በጣም ሲግኒፊካንት የሆነ የማህበረሰብ አካል የሚደግፈው እንደሆነና ራሱ ወዴት እንደዳለን ለሚለው መነሻ የሚሆን ፍሬምወርክ የሚሰጥ ዶክመንት ብዬ ነው ማስበውና ሀገሩ እንደዛ ነው የምረዳው ጥሩ ገረሱን በተመሳሳይ መልኩ አንድ 3 ደቂቃ አለ አንተም ወደ መጨረሻ ላይ ተጠቀማለህ አሁን እኔ አንዳንድ ጥያቄዎችን ላንሳላችሁና ከዛ እናንተም እዚህ ስለራሳችሁ አነሳችሁ ነገሮች ላይ ተመላልሳለህ ህገ መንግስቱ ላይ የሚታወቁ የሚያከራክሩ ነገሮች ለምሳሌ ህገ መንግስቱን መሰረት አድርጎ አሁን ያለው አንደኛው ነገር አወቃቀሩ ምን ይሆን ነው ስለዚህ እዚህ መተን ያንን ነጥብ ሳንነካው ብንሄድ ትክክል አይደለም ወይንም ደግሞ ህዝቡ መስማት ለሚፈልገው ነገር ምላሽ አልሰጠንም ሶ ህገ መንግስቱ ላይ የሰፈሩ ለምሳሌ የፌደራል አወቃቀሩ ምን መምሰል አለበት የሚለው ነገር ላይ አንድ እሱ መነሳት መቻል አለበት ሁለተኛ አቶ ግርማ ቀድማ ያነሱት ነገር አለ ህገ መንግስቱ የኢትዮጵያን ሁኔታ አወሳስቦታል የሚል ነገር አንስቷል እሳቸው ያ ነጥብ ላይ አንዳንድ ነገር ቢሉ ገረሱ በዚህ ታምናለህ አንተስ አወቃቀሩን በምን መልኩ ታየዋለህ የሚለው ነገር እኔ ማንሳት ፈልጋለሁ ሌላው ህገ መንግስቱ መሻሻል ካለበት እናንተ ሁለታችሁም ተስማምታችሁበታል ህገ መንግስቱ መሻሻል ባል ያለበት ህገ መንግስታዊ በሆነ መልኩ ነው ወይስ ኤክስትራ ኮንስቲቱሽናል በሚባለው መልኩ ነው መስተካከል ያለበት የሚለው ነገር አንሱና ሌላውን ደግሞ እንዴት ወደፊት እንሄድ በሚለው አንስታችሁ አሁንም 10 ደቂቃ አላችሁ 3ቱን ደቂቃም ጨምራችሁ መጠቀም ትችላላችሁ እሺ ተረፈን ሰዓት አንተ ተጠቀምበታለኛ ከጨረስን እንጂ በዛው ጨርሰናል አይ እኔ ብዙ ከረሱ ጋር ምን ለያይበት ጉዳይ አለ እኛ ሌላ ጊዜም ስናወራ ብዙ አንለያይ አሁን ኮንቴንቶችን አንስተናል አሁን ህገ መንግስታዊ በመጀመሪያ ደረጃ ይሄ ህገ መንግስታዊ በሆነ ስርዓት የወደድኩለት ቃልን ጋር ይሄንን ህገ መንግስት ቀደንን ጣለው ምናምን ብንል ራቁታችን ነው እንገናኘው ስለዚህ ምንም ኮመና ስለማይኖርን ወይ ቡሁን ወታደራዊ አገዛዝ ስር ውስጥ ነው መሆን ያለበት ማለት ነው ሶ እንደዚህ አይነት ናይቪቲ አስፈልገን አሁን ባለው ህገ መንግስት መሰረት ብቻ ልንቆይ የምንችልበት መሰረት አለ ኦኬ በዚህ ጉዳይ ምርር ያላቸው ሰው ካለ ትንሽ መታገስ በዚህ ጉዳይ በጣም ጆይ ያደረገ ያለ ግን ያለ አይመስለኝም አሁን በቃ ይሄ ደግሞ ጫፉ አይነካም የሚሉትም ቢሆኑ ትንሽ ለዘብ ማለት ያስፈልጋል ከዛ በኋላ አሁን የትኛው ላይ እንነጋገር ላልከው ጉዳይ ላይ ምንም እኔ የትኛውም ጉዳይ ላይ መነጋገር እንችላለን ከኤ ቱ ዜድ ድረስ ማለት ነው ግን እኔ አሁን ለምሳሌ ዛሬ የግሌን ቀደም ነገር ያለው እኔ
إثيوبيا presidential system يشالها تال بيعملنا بركرة أصلا إثيوبيا جمانجست بركة كبت جيزي وهم كذا حياة ثلاثة أمت بفيد يتقوا قامو بمولو أفريقيا مانجستات presidential ناجو the only country the بتشيني أغنى إثيوبيا نجيو parliamentary system يمرتاجو parliamentary system يتمرت أبت مكنيات دمو تنقل من أين التنقل نقول minorities بما majority يعلم مرت أدلن دالا شو ياو كارو لمثال TPLF بزاقي زي ب presidential system بقول سلام الناكر مس عافيم ليس ليس عفكوت مالتنا يزانقي زي تكلم minister ملز زيناوي ب popular dems ب presidential system من دم ما مرتوا ياو كونا برا مكرياتهم بتأم بزو بتأم بزو فاولوش سرتوا الب transition مجزي سلذي يعني فاول يقطر يجيبي أزب بديركت فوت تكلم مينستر للرئيسنا ده رئيسنا برضو بزاقي زين ده رئيسنا تارجو لي مرتاح شوي كده من بعد سلذي ليلا ميكانيزم ممرتنا برا باجو يا ميكانيزم بدرج جت يا أقرب بالبرلمانتري سيستم يعني منهم تكوامي كربو مين مرت وبتن سرعات هبجو أبزاج نوتشي هنا understand هذا الكلام إذا كذي يهودي دوالي نبرو تنسويج really إن النجار أنت ترى قط على شوي indefinitely لازم دمو يالرئيسان تون أدمي ولا تامت ترم وسنو يتكلم مينسترون وان إكسكيوتيف مكاماتي على بطن يا إكسكيوتيف ونقول ساي وسنا على فا فلذي إيه كبار ستاتنو بيامنا له كين هاي هذا اللهم for any good reason نلو يجي كرب تبلو بيبال إيه كرب جن for any other good reason يعني لي بالبرلمانتري مكت على اللبن بيبال إني يوهنا تشنف كوين بيه تامن جالس إيش جا كالجا بقى let's start قدم يا الكوتي البرازيل بالبرلمانتري سيستم جمره كذا ولا أيوتنا نو إنيا برازيل أويا مريتشنن يممرد أكمله نالونا presidential system عربي then hybrid system تتكاو دي parliamentary system value تشون وصلوا presidential ما درجة وصلوا أنا كنت مقرر سندالو بزوج شو جمعن قستوش revised هذا القول بكربي نيجيريان بنوست نيجيريا even أبوك أكرون بنورا نيجيريا سيجمر بسوست تللك كللوش نو يتجمره بسوست تللك كللوش تجمره سياسبوت يقدر أنت سيلو أهون كسلاسة بلاي كللو كسلاسة سوس بلاي كللو تشارباتو لا administration بمين ما تشوفن قد revised يقدر رغوت ماتو هل تقول مية تتكلم بيت يالو باتشون تجروج يفتو ماتو إنيام reiterate يقدر رغن يستكاكلن بنيه دنا يارمنو live documentary جنو يارمنو بنيه ستهتي اللوم مالتو ما نم يتنيو مالهم ميرجو نجرنو قدم دالكو يزيد جمانجست اللوكو ستهت به جمانجست تاوي سرعات لمرة مدلعي ستهت أهم باللوني ده. سلذي إكسترا كاريكولا مانجدي فلقال. كهذا مانجستو وتشي هونا كوميت بوليتيكال وساني فلقال. يا بوليتيكال سنر نو بنا كراش لا. كهذا مانجستو وتشي هونا دي باله يشلو. من مالتنا يا ريفرندم عند ريفرندم ما كيري تشال. يتبقى كهذا مانجست يشاشل ويس أيشاشل. يميل ريفرندم ما كير. يتبقى 50 plus 1. هي كهذا مانجست أيشاشل كالة. أيشاشل بيكتل. إني منهم شجري على رجيل وصلواش. كذا أبو عند دكر مفتر الله مسمى ما تينو ربنا. لمثال هي يا أجريتو جمانج استالا لا فريمور كونو ماجل جلا لا بتنجي ليان داندو كلل exact copy يادر ربو. يا سنفنا تشينن ليفل. إني سنة فارل لو يجي. يا سنة فوش بسوا على ليلا زبر. أهون أديس كلل يا مسرة تويالو. سنة فوش ناجو. كونسلتانت كاترو منا من عدل كاو. يا أهونون الجمانجست يكير على تبلو بقافة على الجمانجست كوبي على الكل عندي نوفيشن ما تجمع رنديت يا كتنا عند أديس نجار ما تجمع رنديت يا كتنا عندنا دايركت كوبي على جوجل أسقط دم الجمانجستو كجمانجست فريمورك موتاتة يتعلم يولان كجمانجستو فريمورك سايوتو عند أديس نجار وتشين تجمعرو يزاو متو يفل الليل أو ماله ما مدى الله باجو يتشعل الجوفرنانس يتشعل نجار ما سايت على باجو واي يا كلروش رئيس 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 رئيس
ለምሳሌ አሁን ደቡብ ክልል ያለው ትልቁ በክላስተር መደራጀትን የግጭት ምንጭ ያደረገው ስልጣን ነው። ለምሳሌ ሲዳማ እንትን ደቡብ ክልል ሲዳማ ሴንተሩ በነበረበት ጊዜ የደቡብ ክልል ፕሬዚደንት ባልተጻፈ ህግ ሲዳማ ብቻ ይሆናል። ስለዚህ ሌላ ኢንተረስት አለው እሱ አይሆንም ማለት ነው። እሱ ፕሬዚዳንት የመሆን እድል የለውም ማለት ነው። አሁንም አንዱ ክልል ላይ የሚመሰረት እንትን ሴንተሩ የሚቀመጥበት ቦታ የዛ ክልል እንትን ፕሬዚዳንት እሱ ይሆናል ለሚል አሳምሽድ ውስጥ ገብተው አይ እኛ ክልል ይምጣል እኛ ጋር ይሁን መቀመጫው እዛ ጋር ይሁን የሚል ጠብ እየፈጠሩ ነው። ሶ ይሄንን መፍታት የምንችልበት መንገድ ቁጭ ብለን ማሰብ ኤሊቶቻችን ይሄንን መምከር ትተው የህገ መንግስት ምናምን የሚባሉ የፌደራል ህገ መንግስቱን ይወስዳሉ ከሱ ኮፒ በቃ እኔ አሁን በቀደም ልከውልኝ ሳይው የመጨረሻ ነው የተናደድኩት። ይሄንን ህገ መንግስት ለማዘጋጀት የደቡብ ክልልም ብለው የማዕከላዊ ኢትዮጵያ ክልልም ብለው የተመሰረቱት ክልሎች 2 ሰዓት መፍጀት የለባቸውም ይሄንን ለማዘጋጀት ረጅም ጊዜ ወስደን ዝግጅት አድርገን አወያይተን ምናምን ይያሉ ብላ ብላ ይላሉ እና ሰነፎች ነው። አይ ቲንክ ተርሳል ግን አንድ ሁለት ጥያቄ ለመልስል ነው ለመልስበት ይዘለልኩት አለ። እሺ አንደኛው ነገር ህገ መንግስቱ መቀየር አለባቸው ብለም ተምናቸው ፖይንቶች ለምሳሌ አከራካሪ የሆኑት አንደኛው ፌደራል መንግስት ስርዓቱ እንዴት ይዋቀር የሚለው ነገር ላይ ሁለተኛው ፖይንት ያነሳው አሁን ያለው ስርዓት አሁን ያለው ህገ መንግስት ኢትዮጵያን ወደ ባሰ ወስዷታል የሚል ነገር አንስተሃል እሱ ላይ ትንሽ ማብራሪያ እንደሰ ሶስተኛው ማንሳት የፈለኩት አሁን ያለውን የኢትዮጵያ ህገ መንግስት ፍሬምወርክ አርጎ ነው አይደል መነሳት ያለባቸው ክልሎቹ ከዛ መጣረስ አይችልም። ስለዚህ አንተም አይ ቲንክ ከዛ ውጪ ያልካ አይመስለኝም በዛው ፍሬምወርክ ውስጥ የሆነ ፍሌቨር ይጨምሩበት ነው እንጂ ከዛ የሚቀረን ነገር ሊያነሱ አይችልም። እዚህ ላይ ትንሽ ፖይንት አዎ ያልኩ ያለሁት ፍሬምወርኩ አለ ያም ፍሬምወርክ አንደኛ የዚህ አይነት ህገ መንግስት አዘጋጁ አይደለም። ለምሳሌ ለክልሎች የሚሰጣቸው ስልጣንና ተግባር አለ ለክልሎቹ ስልጣንና ተግባር ሰጥቷቸዋል። ይሄ ለክልሎች የተሰጠውን ስልጣንና ተግባር ለፕሬዝዳንት ምናምን እንደውም ቆነሱ ፕሬዝዳንት ነው የሚባሉት እኮ የኔ ጌታ የክልል ፕሬዝዳንት አይደለም የሚባሉት ቀጥታ አይመረጥም እንጂ እኮ እንደውም የክልል ፕሬዝዳንት ነው የሚባሉት። ስለዚህ ፕሬዝዳንሻል አርገውት በፕሬዝዳንሻል ቢያደርጉት ኢቭን ኦሮሚያ እኮ ውስጥ ብታይ ኦሮሞ ይባላል እንጂ አርሲ ሲመጣ ወለጋው እንትን ይላል ካርሲ ውጪ ደግሞ ያለው ሲመጣ ያረሩ ምን እንትን አልኩኝ ይላል። ግን የሚመረጠው የኦሮሚያን ፕሬዝዳንት ሁሉም ቀጥታ ምርጫ ግን ሌላ ኮድ ዲስአድቫንቴጅ አለ አይደል ምንም ነገር ጊቭን ኬክ አይደለም ሁሉም የራሱ አድቫንቴጅ ዲስአድቫንቴጅ አለው። ግን የመረጥከውና ሰው መርጦ ያስቀመጠልህ ግን ልዩነት አለው። በሴራ ነው የመረጡብኝ ይላል እዛው። ከዛ ደግሞ እሱ ደግሞ አሁን አንድ የሸዋ ሰው ስልጣን ይዞ ከዛ አንድ 3 ላፊ የሸዋ ሰው ከመደበ ያው እየሰበሰበ ነው ይባልልሃል። ፕሬዚዳንት ከሆነ ግን አንደኛ ለራሱ ሰስቴናቢሊቲ ሲል አመጣጥሞ ይመደባል። ለራሱ ሲል ለሚከተለው መመረጥ ስለሚፈልግ ስራውንም ዴሊቨር ማድረግ ስለሚፈልግ ማለት ነው። ስለዚህ የተሻለው ነው። ስለዚህ እኔ ስትራክቸሩ እንደዚህ ቢሆን ነው ነው ነገርኩ። ይሄ ግን ባይሆን አወቃቀሩ ነው ቋንቋ መሰረት ያደረገ ነው ወይስ ጂኦግራፊን የተይዘ አይደለም የምትፈልገው ገብቶኛል። በመጀመሪያ ደረጃ በመጀመሪያ ደረጃ አንድ መስፈርት ለአንድ ጉዳይ አስፈልጊ አይደለም። አንድ መስፈርት ብቻ መሆን የለበትም። ለምሳሌ አንድ ቋንቋ የሚናገር ሁሉ በአንድ ላይ መጠርነፍ አለበት ማለት አይደለም። ለምሳሌ ትልቁ ስጋት የኦሮሚያ የአማራ ክልል ትልቁ ስጋታቸው ሊበጣጥሱን ነው ሊከፋፍሉን ነው ምናምን የሚል ነገር አለ። እኔ ለምሳሌ ኦሮሚኛ ቋንቋ ከኦሮሚያ ክልል ውጪ በሙሉ ቢነገር ደስ ይለኛል። መሰራትም አለበት። ቅድም ገረሱ ሲያነሳው የነበረው ሁላችንንም በዛ ሪትም ውስጥ ብንገባ ኦሮሞ መጥቶ የማይስተናገድበት የአማራ ክልል መኖር ሊኖር አይገባም። ስለዚህ ባይሊንጓል መሆን ከዛም በላይ ቋንቋ መናገር ፍሌቨር እንዳለው ማወቅ አለብን። ትንንሽ የሚባሉት የምስራቅ አውሮፓ ሀገሮች 4 ቋንቋ ምናምን ይናገራሉ። እኛ እኮ አንድ ልጆቹን እያደነቆርን እኮ ከአንድ ቋንቋ በላይ እኮ ይናገሩ። ኦሮሚያ ክልል ውስጥ ኦሮሚኛ ብቻ የሚናገር ሰው የመፍጠር በሽታ ነው የተያያዝነው ያለ ነው። አሁን መቼም እየተሻሻለ መጥቷል ባለኝ መረጃ የተለያዩ ቋንቋዎችን ያስተምሯቸዋል። ስለዚህ ልጆቹ ሌላ ቦታ ኮምፒቴንት ሆነው እንዲሆኑ እየተማሩ ነው ያሉት። ከዛ ሌላውን ቦታ እንደዚህ መሆን አለበት። ስለዚህ ክልል ሲ በሚሰራበት ጊዜ በአንድ ቋንቋ መሰረት ያደረገ መሆን የለበትም። ሌሎችም
administrative efficiency የሚያመጡ የራስን በራስ የማስተዳደር ነገር በበለጠ የሚያሳልጡ ነገሮች መሆን አለባቸው ብያምናለሁ። ግን አሁን የትልቅነት አባዜ አለብን። ኦሮሚያ ትልቅ ነው። ስለዚህ ትልቅነታችን የሚገለጸው ያንን ከተቀለልን ነው። ስለዚህ የዚህ ኮምፒቲሽን አማራም ክልል ከዚህ አላንስም በሚል ሶሻል ሳይኮሎጂያቸው አንድ አይነት ያሉትን አካባቢዎች ተቀልሎ ልክ እንደ ኦሮሞ ማለት ነው ትልቅ አማራ ክልል አለ። ስለዚህ እነዚህ ክልሎች ሪቲንክ መደረግ አለበት፣ መታሰብ አለባቸው። ይሄ ግን ሲባል ግን አማራነትን ለማጥፋት፣ ኦሮሞነትን ለማጥፋት፣ ትግሬነትን ለማጥፋት አይደለም። አድሚኒስትሬቲቭ ኢዝን ለመፍጠር ነው። ቋንቋቸውን በጋራ ለማዳበር ከክልላቸው ውጪ ቋንቋቸውን ያዳብሩ ከተባለ ይሄ እድል የሚመቻች ከሆነ ክልላቸው ውስጥ ምንም ያዳብሩት ቋንቋ አለ? በኦሮምኛ መስራትን በኦሮምኛ እንትን ማድረግን ካልተከለከል አድሚኒስትሬቲቭ ሪጅን ደቡብ ምዕራብ ኦሮሚያ፣ ሴንትራል ኦሮሚያ፣ ምስራቅ ኦሮሚያ ተብሎ ቢደራጅና በሶስት እንትኖች ሴንትራል ላይ ቢወከል ይጠቀማል እንጂ አይጎዳም። ስለዚህ አድሚኒስትሬቲቭ እንትኑ ልናስብበት ይገባል። ግን በኔጌቲቭ ማሰብ የለብንም። ይህንን በትክክል ማስረዳት ይፈልጋል። ያለበለዚያ ግን አውቶማቲካሊ ለምሳሌ ኦሮሚያ ክልል ለሶስት ለአራት ይሁን ሲባል ይኸው አንድ እንዳን ነው ሊያፈርሱ ነው፣ አውቶማቲክ ጥያቄው ይመጣል። አማራ ተሴም ቲንግ ይመጣል። ትግራይን ብትሄድ ትግራይ ሁለት ይሁን ብትል ኡኡ ነው የሚለው። ሶማሌ ለሁለት ሶማሌ ማለት ቀላል ክልል እንዳይመስልህ፣ ከድሬዳዋ ጫፍ ጀምረ እስከ ኡጋዴን ድረስ ኒርሊ ወደ 1000 ኪሎ ሜትር አካባቢ ነው አንድ ክልል የሚያስተዳድረው። ይህንን ለአድሚኒስትሬቲቭ ፐርፐስ ቢስተካከል። በፍጹም ግን የሶማሊኛ ቋንቋ ለማዳበርን የሶማሌን ማንነትን በማያጠፋ መልኩ ተደርጎ ቢደራጅ ምንም ክፋት የለውም ብዬ አምናለሁ። ይሄ ቴብል ላይ ይምጣ፣ እንነጋገርበት። አይ አንፈልግም ብሎ ህዝቡ ከተስማማበትና በዚሁ እንቀጥል ቢል ግን ቅድም እንደነገርኩ እሱን እንትን ብዬ መውዘሬን አቀብኝ ብዬ ምናምን ጫካ ሄደ። ጥሩ፣ ወደ ገረሱ ልምጣ። ገረሱ አንዳንድ ነገሮችን አንስተዋል። ለምሳሌ አንድ የኒዌር እናት እዚህ ብትመጣ አምስተርዳም ከምታገኘው እንክብካቤ ያነሰ ነው እዚህ የምታገኘው። ይሄ ግን በብዙ መልኩ ነው ኢትዮጵያውያን ያደጉት ሀገር ውስጥ ያለንን ነገር ማናገኘው። ሲምፕሊ ከዛ ጋር እያያዛል ወይስ ሌላ ነገር አለው ብለህ ነው የምታምነው? ምክንያቱም ለምሳሌ ደረጀ እኔ እንኳን ቲፒካል ግርማ ወይም አንተ እዚሁ ያደጋችሁ ሰዎች ያደጋችሁበት ከተማ የምታገኙ ሰርቪስ እና ምናልባት ፓሪስ ብትሄዱ ወይም ኢጣሊያን ብትሄዱ የምታገኙት አንድ አይደለም። ያኛውም እንደዚሁ ነው ወይስ ኤክስትር ሌላ ነገር አለው ብለህ ነው የምታምነው? ይሄ አንደኛው ለአንተ ብቻ ማንሳት የፈለግኩት ጥያቄ ነው። ሁለተኛው ግን እንዲሁ ለአንተ መነሳት ያለበት አወቃቀሩን በተመለከተ አንደኛ ፕሬዚደንሻል የሚል አቶ ግርማ ደጋግሞ ያነሱት ነገር አለ። ፕሬዚደንሻል እና ፓርላመንተሪ ምንድን ነው? አድቫንቴጅ ዲስአድቫንቴጅ መነካካት ትችላለህ፣ ግን ከዛ በላይ የፌዴራል አወቃቀሩ ምንድን ነው? ምን ቢሆን ነው የሚሻለው የሚለውን ነገር ነካ ማድረግ። ምክንያቱም እሱ ነው ችግር ያለበት፣ ወይም ደግሞ ችግር ያለበት ሳይሆን አብዛኛው አለመግባባት ያለው ኢትዮጵያ ውስጥ ከእሱ ጋር በተያያዘ ነው። ህገ መንግስቱ ሌሎች ብዙ የሚያስማሙ ነገሮች አሉ፣ ግን በዋናነት ደግሞ ክርክር ያለበት ይሄኛው ነገር ላይ ነው። ሌላው ቅድም ለአቶ ግርማ ማንስቼለታለሁ፣ እሳቸው አቋማቸውን አሰኝቷል። ይሄ ህገ መንግስት ኢትዮጵያን እንዲሁም አባብሶባታል የሚል ነው። አንተም እንደዛ ቦታ ምናለ? ስለዚህ አንድ ላይ አይ ቲንክ ወደ አንድ 13 14 ደቂቃ አለ። መጀመሪያ ኢትዮጵያ ውስጥ ያሉ ቅራኔዎች ምን ይመስላሉ የሚለውን ነገር ማየት ፈልጋለሁ። የኢትዮጵያ ሀገረ መንግስት ቅድም እንዳልኩት ከአውሮፓም የተለየ ነው፣ ከአሜሪካም የተለየ። የአውሮፓ ሀገሮች ኢትኒክ ሀገሮች ናቸው ከሞላ ጎደል። ሌሎቹ ደግሞ ያንን ወደሚመስል ፌዴራሊዝም ኦሮ ሰም ካይንድ ኦፍ ኦቶኖሚ ያደጉ ናቸው። እነ እንግሊዝ ምናምን ነገር ዳይቨርስም የነበሩት ከዛ ውጭ ያሉት ጀርመን ኢትኒክ ሀገር ነው፣ ፈረንሳይ ፉሊ አሲሚሌትድ የሆነ አንድ ሀገር ነው። ስለዚህ እና ኦርጋኒክ የሆነ ስቴት ኤክስፓንድ አድርገው የሆነ ቴሪተሪ ይዘው በሂደት ስቴት ኦፍ ሴንስ ኦፍ ኔሽን ሁድ የፈጠሩ ሀገሮች ናቸው። የአፍሪካ ሀገሮች ደግሞ የውጭ ሀገሩ ኮሎኒያል ፎርስ መጥቶ ድንበራቸውን ዲፋይን አድርጎ ምንም ኢማጂን አድርገው የማያውቁትን ነገር አገር ፈጥሮ ሄደ። ኢትዮጵያ በሁለቱ መካከል ነው ለኔ ያለው። ድንበሩ ዲፋይን የተደረገው በኮሎኒያል ፎርሶቹ ነው። ግማሹ ህዝብ ደግሞ በጉልበት ያንኑ በሚመስል መንገድ ነው የተቀላቀለው። ሶ ወጥነት ያለው የመሬት ስሪት አልነበረም። ደቡብ ገባርነት ነበረ፣ ሰሜን ርስት ነው የነበረው። እና ሌሎች የቋንቋ የባህል እነሱ ቅራኔ ፈጠሩ።
سلزي ي كثر كليلو شو أفريقيا عروس ليت ميارق مالت عند بوليتيكا أينت الدرجات لو اللو ما عار بعند أينت ملكو يسار البيع على من مني عاروس إكسبرمنت يارقون perfectly ميسارم سيستم يلهم بعلم له أمريكا مرجمة مثلاً إكسبرمنت من ترى كليلو شو أفريقيا عروس مثل أينت نقدر إكسبرمنت يارق قالو ينيام يارق قالو إثيوبيا وستم فدراليزم لك المسألة هون أوروبا وست يهون يأوروبا ريجين لما تشايوت عميل موفمنت هلا اسكون على على يوم سو السوق هلا هلا سون بجد مفتر يلا بن أي مسلين يوم قندق مو ليه بتشا نونا لأن ميل كل موفمنت كلا إنذا زين إحنا جرب مفتر على ببياس بالو مالت لك إثيوبيا وست مفتر وستيتوج عن دينت ود مهون هلا بتشوم أسيمتري مي بالو فدراليزم ده مثلا إنديا منو نقدر كوسدن يتلاقي أينت ستيتوج يتلاقي أينت بريفيليجن يالله جو سنترو لمثلا جنزب أما مياه وات أبى جو بوتاوج سلطانو نم بزاو درجانو إكسرسايس مياه رجعو سلزي يتلاقي أينت موديل متكا من خلال يتبقى أستم راسو نسرلي أمارام روميام سيدامام سوماليم دبو رابم عند أينت موديل متكا من اللي بجو مكتوب يتلاقي أينت رياليتي يتلاقي أينت هيستوريكال إكسبيريانس يتلاقي أينت بوليتيكال موفمنت يتلاقي أنت ناريتيف إنه بيجي بوتاو يالله تراسو. سلزي أورغانيك هونا بيجي بوتاو عنده يهونه تاو أدجست مارك إن شاء الله بيجي أمن الله. نسر لي هي مهونا لبته يلبته ولت نقدر بتشارد لما نتلك هون عندنا جزء. لما سالي بقى سومالي نزيب تشانو درجة من فلقو. قال السن إكسترنالي هونا سو ذاك الناس سجار ماينور سو هدو إمبوز مارك على لبته بيجي على سبب أوروميام. بغندر الدرجة لو سو كهلا أي سو غندر أي أمارة كل كفرسة أوروميام لفرسنو بلو كذي سو مش وياه لبته أي مسلين يم مالت إن ذا أورغانيك موفمنت كهلا مالتنا سو هي نقدر مالت هو اللي بيجي كأنه مغير يا لبنا أي مسلين يم at some point national dialogue ليه هني شلال بس ليلا أي نت conversation ليه هني شلال يهونا أي نت ديناميكي هنا يا كبابيون رياليتي جنزابيوس اسكبا فريم ورك تفطرو ياد معناته اوفر ذا نيكست 20 ييرز ليلا اينت نغير لناسب ان شلالن سلازي يونا اينت لك اند هاولتنا بقى اند اينت نغير ما حسب يالبن يمسل يالبن ايمسلني سو اهون اهون يالو نغير لمنشا بقي نو بيي نو ما حسبو جن بيرفكت ادلم لذي نو غچتوت يالوت اوساس بوتال وي ميلو لأني كذا بفيت مكوش جروست إني نبرنو مالتي بسمانة وتشوست تقرأي أورنة نبر أورمية تلاقي بوتوش أورنة نبر يمالي موفمنت إرترات أورنة نبر بمتوشي وتش ميكو تروس وتش موتو على سلزي بزنج زي نبرهم كذي تلاقي يوم نجر فولي سلامي نجر على درجانم سلزي هن يوم perfect هذا اللهم يفتح تشوش جروش تشالو يش أمرات تشوش جروش تشالو سلزي عند من دناشو مالته بزيه الجمانجست يتفتو لجت ماتي هونو شجروش من دناشو بلو النسون ملايتنا يتوسها سبونا جروش من دناشو بلو النسون يايو يليو يليو ياسدقو مهيرنو نبهيدات بينو ما سبوا إيه نقدر إيفولوشناري بهونا منقرنو مفتو عندنا نشو أي فتوم أهون ما ناشو نجروش لمثال يوم مفتي من لاشو نجروش أم بتعم تسويش لمثال هي الجمانجست بيكدد بتعم رجت أني ناشو شجرن لفتان دمشل إن هذا مو بالعام يتساساتنا جرال عسيف عند سegment of يعني نمياس بتشا جمانجستون دجنا ميت في مسألة جوال ولا تنم مالت من إما النكات اللي بتم ميلو سوتش سينكا يعني يوم بتشا ميت في مي مسألة جو نقدر دميلو تم دمو الناس بتشا ميت فوت مي مسألة جو ليلا ومن إما ريبرزنتر ما يدرج مي مسألة إن ده أنا بيتعفم كذي بقى بزو إيراق أنا قر لا يهون يشلال بزو نقر مكنتهم النزيو political constituency وش أصابتشوني قلت قالوا representation على شو debate كهيد قالوا أصابتشوني قفلوا سلزي كأفر سنك من جمر هننو زيو لايك نعوشيت يادر رجل experiment يادر رجل مهيرنو مشالو فكمان قست stability نقر لينور ما عون إني أجر مرتجع بزو كذي أنا أوروبا بنور كبس كذي مسرته أي بهون أنا قرأت لايف أنا سلبا عندي رأنا أي ورّام إذا دبّس يدرس لكون استيشن بزوم أي ورّام كتورّام سل عن لانك أت من أنا هنا ترى قرنو سل دمبر أي ورّام سل ريجنوتش اللي دقنا مع واقع أو مكنت ميالك الله تونا شو بيزك بهون أنا قرأت لايف كمود لا قدر وقت النت يالله أم ملكك كت مسرته سلزي
ማን ነው ነጋዴው ነው ታክስ መደረግ ያለበት ወይስ ሰራተኛው ነው መደረግ ያለበት ለኤጁኬሽን ምን ያህል በጀት ነው ማድረግ ያለብን ኢንሹራንስ ካምፓኒ እንዴት መሆን አለበት የሚል ሶሺዮ ኢኮኖሚክ ነገር ናቸው ስለዚህ ኢንሴኩሪቲ አይፈጥሩም አንድ ፓርቲ መጥቶ በጣም ለነጋዴው ለቢዝነስ ክላሱ የሚያደላ ከሆነ ከአምስት አመት በኋላ ህዝቡ ሊተካው ስለሚችል እዚህ ግን ምርጫ ብዙ ጊዜ በጣም አደገኛ ተደርጎ የሚታየው ከመጣ ለምሳሌ ኮንስቲቱሽን ቀይራለሁ የሚል በቃ ሙሉ እንትን አስፓይሬሽን በሙሉ ዳሽ ያረጋል የሚል ፍራት ይፈጥራል ስለዚህ ኮንስቲቱሽን ላይ ከሞላ ጎደል መስማማቱ እንደዛ አይነት ነገሮችን ያስቀራል እንደዛ ማለት ግን ኮንስቲቱሽን ላይ አይነካም የሚሉትም አይ ቲንክ መነካት ያለበት ነገር ያላቸው ነው የሚመስለኝ እና ከዚህ በፊት አንድ ኮንቨርሴሽን ውስጥ ተሳትፌ ነበር የህገ መንግስት ምን ቢደረግ ይሻላል የሚል እኔ ምንም የሌጋል ኤክስፐርት አይደለም እንዲሁ በፐርሰናል ኢንተረስት ነው የገባሁትና በዛ ሂደት ውስጥ ሁለት ግሩፕ ነው የነበረው በትራዲሽናሊ ፌደራሊስት የሚባለውና ሰማው ኮንስቲቱሽኑ ኮሚቴድ የሆኑ ሰዎችና ኮንስቲቱሽኑን ከሞላ ጎደል ሪጀክት የሚያደርጉ በጣም የገረመኝ ከረጅም ጊዜ ኮንቨርሴሽን በኋላ ሞሪ አሜንድመንት አይዲያ ይዘው የመጡት ለኮንስቲቱሽኑ ኮሚቴድ የሆኑ ናቸው ኖት ያኛው አይደለም ስለዚህ አንዳንድ ጊዜ የሚባለውን ያህልም ላይራራቅ ይችላል ማለት ነው ሰው ቀደም ያነሳው ጥያቄ አንደኛው ያ አገሩ ዴቨሎፕድ ስላደረገ ማአት ነገር ለሰዎች ፕሮቫይድ ያደርጋል እሱን ኤክስፔክት አላረግም እዚ ግን እዚ ሀገር ውስጥ ኢትዮጵያዊ ማን ነው ራሱ ማለት እናቴ እዚሁ አቃቂ ነው ያለችው ከአቃቂ ወጣ ነው ያለችው ጥቁራን በሳ ሆስፒታል በትመጣ በአጋጣሚ ኦሮምኛ የሚናገር ደረጃውን ከነጋዴው ነው ለዛ ሐኪም አይሆንም የሚናገር ሐኪም ካልተገኘ አትታከምም ሌላ ከተማ የለም እዚህ አካባቢ እዚሁ ነው የምትመጣው ሶ አሁን የነናቴ ማለት ኦሮሞ የሆነ ሰው ከሞላ ጎደል ሰዎች ልታገኝ ትችላለ ግን እነዚህ ሰዎች አንድ ሴንተር አንድ ትራንስሌሽን ሴንተር እዚህ ማቋቋም እንትን ሆኖ አይደለም በጣም ኮስት ሆኖ አይደለም ኢማጂኔሽን ውስጥ ራሱ የሉም እነዚህ ሰዎች ማለት የኢትዮጵያ ሰው ሲያስብ የሚያስበው በቃ እዚሁ አካባቢ ያሉ አዲስ አበባ ውስጥ የሚገኙ ለምሳሌ አዲስ አበባ አንተ ተሳተፍክበት ኮንፈረንስ ራሱ አኔ አሁን ሪዘርቬሽን አለኝ አዲስ አበባ ምን ያህል ኒውየርን ትመስላለች የኒውየር ካልቸራል ሴንተር አለ ወይ የሶማሌ ካልቸራል ሴንተር አለ ወይ የሱርማ አለ ወይ ሶ ኢትዮጵያን ትምሰል ማለት እኮ ኢትዮጵያ ሄ ኩሸቲክ ሴማቲክ ፊት ቀላቀላ ያሉ አኔ እናንተን እንኳን የማይመስል ደረጃ ነው የሚመስሉ ሰዎች የሞሉበት ከሞላ ጎደል ሞኖሊንጓል የሆነ ኮሚኒቲ የሆነ አይነት ካልቸራል ሴንተር ማናገኝበት ቦታ ማለት ነው ሞር ከዚህ የበለጠ ማልቲካልቸራል መሆን አለባት ኮንፈርታብሊ ሰዎች ራሳቸውን እንደ ሀገሩ ዜጋ የሚታዩበት መሆን አለበት እና ያንን ነገር ያደረገች እናት ቢያላምንም ስለዚህ ራሱ ኢማጂኔሽኑ ሪዲፋይን መደረግ አለበት እነማን ነኛ ኢትዮጵያውያን ዳይቨርሲቲያችን ሙሉ በሙሉ በደንብ መታቀፍ አለበት እነዚህ ደግሞ ፐሪፈሪ ጂኦግራፊካሊ ብቻ አይደለም ፐሪፈሪ ከካልቸራሊ ፐሪፈሪ ናቸው በኢማጂኔሽን ውስጥ የሉም ፐሪፈሪ ናቸው ኢኮኖሚካሊ ፐሪፈሪ ናቸው እና እነዚህ ሰዎች አት ሳም ፖይንት በቃ እዚህ ሀገር ውስጥ ምንድን ነው ያለን ቢሉ ብዙ አይገርመኝም እኔና እሱ ጥያቄ ሳይመጣና የከረረ ነገር ሳይመጣ ግጭት ሳይፈጠር ነው ሪሌቲቭሊ አንጻራዊ ፕሪቪሌጅድ የሆነው ግሩፕ ያንን ነገር ማንሳትና ሀገር ውስጥ ኢንተግሬትድ በደንብ እንዲሆኑ ሶሻል ሰርቪስ በበቂ ደረጃ እንዲገኙ የሰው ኢማጂኔሽን ውስጥ ልጆቻችን ሲያድጉ ኑሄርም ኢትዮጵያዊ እንደሆነ ሶማሌም ኢትዮጵያዊ እንደሆነ ሱርማም ኢትዮጵያዊ እንደሆነ ደሰነችም እንደሆነ በደንብ አውቆ እንዲያድጉ ማረግ ነው ያለብን ካልሆነ በግጭት ነው የምንተዋወቀው ማለት ነው አት ሳም ፖይንት ምክንያቱም አሁን ሰው ድሮ ጂኦግራፊካሊ ማርጂናላይዝድ ናቸው ፐሪፈሪ ናቸው ሶሻሊ ካልቸራሊ ከሁሉ ነገር ተገፍተው ነው ትምህርት ቤት ሜቢ አንድ ወይ ሁለት ትምህርት ቤት ነው የሚኖረው በአንድ ሪጅን ስለዚህ ለሌበር ማርኬት ኮምፒት አረጉም ማንንም ሰው አናገኝም እዚህ ከተማ ውስጥ ሰው ሳይተዋወቅ ነው የኖረው ሰው ማለት በሰላም ኖር ነው የሚለው እሱ ነው ለኔ ማለት ዝም ብሎ ፊዚካል ዲስታንስ ስላለ ማለት ነው አሁን ሰው ኤጁኬትድ ሆነዋል ለሌበር ማርኬት እዚህ መጥቶ ኮምፒት ማድረግ ይፈልጋል በአማርኛ ጋዜጣ ማንበብ ይፈልጋል ዩኒቨርሲቲ ልጅ መጥቶ በኦሮምኛ ማንበብ ይፈልጋል ለዛ ነገር መመቻቸትና ለዛ ነገር ዝግጁ መሆን አለበት ሞር ኢንክሉሲቭ ለመሆን ማለት ነው ብዬ ነው ማስበውና ይሄ ነገር የመጣው
يعنيه سلعت ده جاب تسعة سنسيتيف مثل هنا مرنا النادي نجروس لما فتحت رقم هو بتعم بزور ريسورس ما يتأييك عندني. أنا أسألة سبيسيفيك كنتري لنجم مالته سبيسيفيك عند نجار لابد تكومنت ما رك فلقى له. أهون أتوقع ما قدم أتوقع ملص بارلمنتاري سيرق لتن كل نقوله. In the first place يونو يو political high lodge يونم فور framework سيابجوا النسل إن النسل social base إن دي تكم أدرجاونه كتشالة إن sustainable so أهينيو السمك أيروم كراسو مالت السمك أيروم راسو ليلون segment إن دي تكم نور الله مالت so presidential يطلع يعني تكركاري نجروش تشالو مالت presidential لمثالي parliamentary لمثالي نيجيريا kind of hybrid نجارنو so إن specific preference يلنيم divided هنا هجروست unifying figure polarizing نجار إن ده درجو لمثالي هون نيجيريا من دونه ميبالو عند سواء كتر اللي كلوا لش عندما تو كليلا يتوس سنة دمس مانجت عند هج عند قد هاي انت نيلال عند زينة هجروست سواء بتعم polarizing نجار ثنا جرو ب regions شو ممرت إيش لالو اللي لون ميسكوتا مكنتهم overall parties تلك دمس كلها شو زمان مرت سلم مشلو زاجن moderating role in each out to other gal مكنتهم يوانا هاي 5% or something كليلا بو تمام تات أنا أقول ذا specific نقدر لا بزوم متشكك أي اللبن أي مسلينيم إن الدنيا هنا تهاجر past لا كراني علو يا عقرو عند الرجال تلا كراني علو ودفيت aspiration لا يتوصل هنا competing هنا vision علو symbolic لا يالتسمع ما يا resources هنا power sharing لا وات النت علو أم ملكك تالفتر هاجر إن ديت بيقدر جنو more stable هنا هنيتا تجروتشن كرانوتشن بهيدت يسموز يرجع مهدب بتونيتا من بيقدر جنو ميل هي لك قدم أنت دالكو يا كللوتشو زم copy paste سايون innovative هنا نجار زيلا من بنادر جنو بلو practically ما سبنو مشالو إنجي أون specific لاي مثل يه preference اللي كوي كانت في تنشيت مرجع ملستنا بالا سلطان ما دل هاي بس عقتامي يبقى هل ما كان بيملك ترجم سرام بيملك يعني كل جزء ديشا بوينت دمونو باعرا تشنوست يا لوكال بتشاسه هون even يوتش كون كو ترانسليشن سيرفيس هاتشن هون ليلا عقرب بتيد هون فرنسا عقرب بتيد فرنسا يعني سلام ما تشيل يو انا غرات كابا متيد بيت متقوبيني ببوت عليه ترانسليشن كاتا جيني على انجليزيا منام بلتنا كله كذا ترجمة تستنى كده على. even هون غوبينيت كون ست بس غوبينيت كون يما تروجوج مياس غوبينيو سووج لو كغوب بس انجليزيا يشيل على له بس كليلا ولت تانية انا كده ايشو. لوكالي هي شكر بتأمن على له. يبقى باتام بتملك كده. بتأم على جينيا وني اتعلاه انه يلا له. لمثال يورميا يبقى الماكل سجنة با كذا ليلا هم هلم يبقى الماكل يلا عدي سوالي مريت مكرامة تنيتي ازواه. مثال هون يا رري يبقى الماكل على يغامبيلا على يدبو على مريت وصلوا كلهم كلهم كانوا لوش مريت وصلوا أدلهم كريت أدلهم وصلوا يبال ما كلون بيجنا بوتنا إن هي يا أديسابا يجوبي أنا نديت مثلا يمارعون بروجكت كلهم بعارة بيشاروا ترونا أنا لمثال يعني بيستة يا كلهم كلل سيفاريت لي يورمو يا مارا يا غامبيلا يا بنشامكول منا من يال كلل ما كل كم تاكو يجوبي يبال ما كل ميبال تلك سينتر أكواكم لمثال إثيوبيان هولو مزور لين وربته ما عنده توريست كفلقة مرتوا عنده قال هي دي شلال جن هولو نم لياسا يمشي عند سينتر ستة إذا سينتر قاس السرة تريلك بزو بحال بنام الله لا شو سفاه لبوتا للي لا ونزي أدرك يا توريست سينتر ما درج قال بن عم بتبت أتى سوني تا أدي سبعة وست يدل أي بوتا يبحال سينتر لما جنب تبلو يوصل دوالو بوتا تبرتوا ليك لي بهروش بير مالت سو أي عندنا عند كوميونيتي بيوست مالتي عند نجاري كميوستو نجاري نيجاتيف يا ركود لو انت نجاري سلونك كذا مي باسد ما ات اغلغلوت نو ميسطاو لمثال ياهون اني عند كان باريس هيد غنزب كسو لقبل ني هدكوت انا بر ما لاسكنيم ود عند دايركشن تيكي غزيتشي ني هدكوت انا لك لورد سل سويو دولو او اني ديجون ميبال كتماي جالو 300 نون كباريس
سوني مهيج على برنيم لك لك ورجة إنترنت بيك كافيه جبتشة يا بشار ريستوران تني فلكوت مكنتهم بقى سلك بدوال أنا نجروشين ما رجع لبيني مالتنو سو ما هنياو لا privileges ده مثلا ل هلو نم نجار بترانسليشن بمناو نجار بتشة فتال بيا لامنم ليلوتشو ليلوتشة إنها تارنجمنت ياس فلقال عندنا عجرو راسي مالتي لينغوال مهنا لببت بفيدرال درجة مالتنو لذا زجيت بقى إذا زجيت ما رجع لبته بيجنوا ما سووا مسرات لبته ليلو significant هون community قام قاچو design ثقيل قولي سات قاچو يقبل ولا تانية cultural center وتشو لسواتشو كم معرفة أنا قرنا أتشو understand تمام أتفهم لك لك comfortable نوم يهونو that's why see head on see متى لم سال يهون ولا قبر عندها بيبال الله كذا see متى يقول لك سواتش ليلا بو تاهيلو ولا قبر عندها هيدالو سيرو ويسافراتشو ويميكوت ليلا بيتافا كونكواتشون من نجرسو يجينيال. ردات هون اندالكو ليلا ميشا جراتشو نجر بنور من عملاتي رسكيو ميرغاتشو نجر يجينيال. لكن زي هو سينتر يكالشرال سينتر بيون ستماتو زي بوتا بتيرو وير تو جو من عملتن شيز ميرغاتشو تغينيال لاتشو بلو ادفايز ليرغيشو لك. important انا بتامس فلا يجي معناتك كوستنا كمريت غير راسه يازا انا كنت بدلو اي ثينك بتاچو متراراكو ما يمسلنيم يا تو غرما حساب كن اني مندنو يترداوتنا اني انديوم كتاما مستدادر راسو بيغاببت ملو اندنيا يتبالون راسو يزا يتلايو كللوچ باهلاچو زي اندي نورو مادرك يتشال ات ذا سيم تايم كن يا كلاتشين ماغراچين سلهونه كتاماچينم سلهونهچ የውጭም ሰው ደሞ ኢትዮጵያ ምን እንደምትመስልም ለማዛየት ስለብቻ ሰፈሩን አንድ ላይ እንምጣ ነው አይደል? አዎ እኔ ሰፈሩ አንድ አካባቢ ነው መሬት ተመጣጣኝ ቴክኒካል ነገር ነው ሰፈሩን ግን አንድ ላይ በማድረግ እንደተባለውም ሰፋ ያለ ያ አድቫንቴጁ ደሞ ምንድነው ኢቭን አንዳንድ ልጆቻችን እኮ ራሱ ቅድም ያላችሁት ያልነውን ጋፕ ይሞላል ይሞላል በተመሳሳይ መልኩ ደግሞ ከውጭ የሚመጣውም ሰው ኢትዮጵያ ምን እንደምትመስል እዛ አካባቢ ላይ ይሄዳል አይ ቲንክ ይሄን ፕሮጀክት ክልሎቹ እንዲሰሩ ከማድረግ ራሱ አዲስ አበባ ራሱ ለክልሎቹ ኮንትራክት ላይ ብር ከመስጠት እኔ አይ ጎ ፎር ዛት እኔ አሁን ከተማ መስተዳድሩ ከተማ መስተዳድሩ የኢትዮጵያ ሪፕሬዘንቴሽን ነኝ ብሎ ፊልም ያደርግ ከሆነ አንድ ትልቅ ማከል በጀቱን ግንባታውን ሙሉ ነገር አድርጎ ይኸውልህ አሁን ለምሳሌ አንደ ፓርክ ውስጥ አለ እንደዚህ አይነት ነገር ሲምቦሊክ ይሁን በጣም ትንንሽ ናቸው በጣም ትንንሽ ናቸው እሱን በጣም ሰፋ አድርገው ከሰርቪስ ጋር ተገናኝቶ ከሰርቪስ ጋር ተገናኝቶ ሌላ ጊዜ ኢንተራክት የሚያደርግ ልጆችን ይዛቸው ስትሄድ ስትሄድ ይኸውልሽ የትግሬን ይሄንን ይመስላል እንደዚህ ነው ባህላቸው እንደዚህ ነው አማራ ይሄንን ይመስላል ካማራም ጎጃምን ጎንደር ወሎ ይሄ ይመስላል ብዙ ዳይቨርሲቲውን የምታሳይበት ነገር ሰርተ ቱሪስት አሁን ለምሳሌ ወደ ኢትዮጵያ ለቱሪዝም የሚመጣ ሰው ዝም ብሎ ላሊበላ ብቻ ብሎ መጥቶ አዲስ አበባ ወርዶ ላሊበላ ከመሄድ ፕሮቶታይፑን እዚ አይቶ እንዴ ለምን ደሞ ሶፎ ሞራል ይድም የሚልም ሐሳብ ሊኖረው ይችላል ሶስት ቦታ የሚሄድ ከሆነ መምረጥ የሚችልበት ሪሊ ያን ሪፕሬዘንት የሚያደርግ ነገር ማሳየት ያስፈልጋል እኔ በቀደም አሜሪካ ነበርኩኝ አሜሪካን ሀገር ኢትዮጵያ ምን ምን ነገር እንዳላት እዛ ተሰርቶ አለ እዛ ስለ ኢትዮጵያ አሜሪካን ውስጥ ተሰርቶ ቁጭ ብሎ እኛ ግን የለም እኛ ደግሞ ክልል በአጠቃላይ አገሪቱ ውስጥ ያለው እያንዳንዱ ምን እንደሚመስል ውድ አይደለም መስራት ቀደም ያልከው ነው ኢንቪዥን ማድረጉ ላይና ኮሚቴድ መሆናችን ላይ ነው ችግር ያለው ስለዚህ እሱን ማድረግ ብንችል እሱን ልናደርግ እንችላለን ብዬ ነው አንድ ነገር ልጨምር ቀደም በተንኮል ነው ያልኩት በተንኮል ግን ያልከው አይ ያልከው ያኛውንም አሁን አልተርኔቲቭ ደግሞ ያንን ይጎዳዋል ያልከው እሱን እንዲጎዳው አይደለም እሱ ለምሳሌ እኔ መጽሐፌ ላይ የጻፍኩት አለ ለምሳሌ ኢትዮጵያ ውስጥ ፕሬዝዳንት ለመሆን አምባሳደር መሐመድ ድሪ ሊሆን ይችላል ብዬ አቃለሁ አምባሳደር መሐመድ ድሪ ሱማሌ ነው በክልል ብቻ ይሁን የሚመረጠው ሱማሌ ብቻ ነው የሚመረጠው ግን አምባሳደር መሐመድ ድሪ ከኦርቶዶክስ ጋራ ኦርቶዶክስ ሆኖ ስለ ኦርቶዶክስ ቫልዩ እየተናገረ ማሳመን ይችላል ስለ ሙስሊሞች ስለ ሙስሊም ቫልዩ ይናገራል ካን ኢማጂን እነዚህን ሁለት ኮንስቲቲዩሽኖችን ፕሮፐርሊ የማይጎዳቹ ነው ብለ ስታሳምን ምን አይነት ድምጽ እንደምታገኝ ታቃለ ሶ በግድ አንድ ሰው ለመመረጥ ኦሮሞ መሆን የለበትም ይሄ ደግሞ ማለት ደግሞ የኦሮሞስ ኦሮሞ ብቻ ይመርጣል ቢላ ሮንግ ሐሳብ ሸንም የለም ስለዚህ ዋናው ግን ምን አይነት ቅድም ያልከው ሬቶሪክ መናገር አይጠበቅበትም ግን ሪኮንሳይላተር የሆኑ ነገሮችን ማቅረብ አለበት እሱ ከሆነ ከዳሰነች ይምጣ ካሪ ይምጣ ያ ሰው ለኢትዮጵያ ሲምቦሊክ የሆነ ነገር ይዞ እስከመጣ ጊዜ ድረስ this is my leader ብለው ሊመርጡት ይችላሉ የዚህ አይነት ሰው የማግኘት ፕሮሰስ ውስጥ መግባት አለበት
أنت سألك إنه جي تجغر قال أيوة بتم جد كم كل نوع القاتن زوم تجغر مين لما بتشو I think هي زوم مين نانتي ترارا كاسار ما دلنا بوي تفتح ميجين ناو أهون يوم جمبر يوم كفيل جولاي نابك أنا أكتر علي قبطة شو بدل وده ولا تنيا كفيل نمدي ولا تنيا كفيل كاديسا با كتما مسجد الكار وين بيبو كاديسا با كار بتهاي زين قدم الدار قاتشو برما محل كتما لاينو ده ولا ده غرس ودمو أراد لا ينوع لو، سلذي شافنا كذا دار راسو من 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 ماله نقول إن أنت ديسا ميلون نكرين أنا سالل.